ክልል የምንኖር አማራዎች ጥቃት እየደረሰብን ያለው በኦነግ ሸኔ ታጣቂዎች ብቻ ሳይሆን በክልሉ መንግስት መዋቅር ጭምር ነው ሲሉ ገለጹ። በሰሚነት ያላቸውን አማራዎች ማሳደድና ማሰሩ ተጠናክሮ ቀጥሏል። መጋቢት 22 ለመጋቢት 23 አጥቢያ በአቢ ደንጎሮ ወረዳ ጎርቴ ቀበሌ ውባንች በተባለ ጎጥ ከምሽት ጀምሮ ለሰዓታት የቆየ ተኩስ ልውውጥ ሲደረግ ማደሩን ነዋሪዎች ገለጹ። አሸባሪው ኦነግ ሸኔና የጉምዝ ታጣቂዎች በመኪና ወደ ቻግኒ ሲጓዙ በነበሩ ተሳፋሪዎች ላይ በፈጸሙት አውሬያዊ ጥቃት የተገደሉ አማራዎችን ቁጥር አሳንሶ መናገር ኃላፊነት የጎደለውና በሞቱት ወገኖቻችን እንደመነገር ነው ሲሉ ነዋሪዎች ቅሬታ አቀረቡ። በሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ተጠርጥረው በእስር ላይ የሚገኙት የጦር መኮንኖች ለመጋቢት 28 እንዲቀርቡ ተለዋጭ ቀጠሮ ተሰጣቸው። ባለፉት 3 ዓመታት በኦሮሚያ ክልል በተለይም በምዕራብ ኦሮሚያ ዞኖች የተፈጸመው አማራ ተኮር የዘር ማጽዳት በዓለም አቀፍ ወንጀል የሚያስጠይቅ ነው ሲል የአማራ ምሁራን መማክርት ገለጸ። መንግስታዊ ሽፋን የተሰጠውን የዘር ማጥፋት ወንጀልን በጽኑ እናወግዛለን ሲል ባልደራስ ገለጸ። በትላንትናውና በዛሬው ዕለት ሊያደርገው የነበረውን የምርጫ ቅስቀሳም ሰርዟል። በምዕራብ ወለጋ ባቦ ገንቤል ወረዳ በቂ የሆነ የጸጥታ ኃይል ባለመሰማራቱ በአካባቢው ውጥረት መኖሩን ከጥቃቱ የተረፉ አማራዎች ገለጹ። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ ንጹሐንን የገደሉና ያስገደሉ የተመሰከረባቸው ወንጀለኞች መፈታታቸውን ተከትሎ በምስራቅ ሸዋ ዞን የዝዋይና የአዳሚ ቱሉ ነዋሪዎች ከፍተኛ ስጋት ውስጥ መውደቃቸውን ገለጹ። እነዚህ የመጋቢት 24 2013 ዓ.ም የአማራ ሚዲያ ማዕከል መሪ ዜናዎች ናቸው። ከዜናዎቹ ጋር መልካም ሞላ ከአዘጋጁ ከአባይ ዘውዱ ጋር በጋራ አብረናችሁ እንቆያለን። ወደ ዝርዝር ዜናዎች እናልፋለን። በኦሮሚያ ክልል የምንኖር አማራዎች ጥቃት እየደረሰብን ያለው በኦነግ ሸኔ ታጣቂዎች ብቻ ሳይሆን በክልሉ የመንግስት መዋቅር ጭምር ነው ሲሉ ገለጹ። በሰሚነት ያላቸውን አማራዎች ማሳደድና ማሰሩ ተጠናክሮ ቀጥሏል። በኦነግ ሸኔና በመንግስት መስሪያ ቤቶች መካከል መደጋገፍ እንጂ መነቃቀፍ የለም ያሉት ነዋሪዎች ኦነግ በጫካ ሆኖ አማራውን እየለየ ይገርላል፣ የኦህዴድ መራሹ መንግስት ደግሞ ከተማ ላይ ሆኖ ከጥቃት የተረፉ ጠንካራ አማራዎችን እያሳደደ ማሰር የተለመደ ተግባሩ አድርጎታል ይላሉ በሆሮ ጎሩ ዞን የአቢ ደንጎሮ ወረዳ ነዋሪዎች። ነዋሪዎች ሲቀጥሉ በኦሮሚያ ክልል የምንኖር አማራዎች ጥቃት እየደረሰብን ያለው በኦነግ ሸኔ ታጣቂዎች ብቻ ሳይሆን በክልሉ የመንግስት መዋቅር ጭምር ነው ይላሉ። ሁለቱ ተደጋግፈው አማራውን ከኦሮሚያ እያጸዱ ሀብት ንብረት እየዘረፉ ነው፣ የወደፊት እቅዳቸውን እያስፈጸሙ መሆናቸውም ሊታወቅ እንደሚገባው ጠቁመዋል። አንድ ሰው ወደ አማራ ክልል ደርሶ ሲመለስ ይሄ ከአብን ሰልጥኖ እየመጣ ነው በሚል ጥቆማ በመስጠት እንዲታሰርና እንዲሳደድ እየተደረገ ነውም ብለዋል። አሁን ባለው የጽንፈኞች የጥላቻ አመለካከት ምክንያት በአቢ ደንጎሮ፣ በጉትን፣ በቱሉጋና አካባቢው ያሉ አማራዎች ከፍተኛ ጥንቃቄ ያስፈልጋቸዋል ሲሉ አሳስበዋል። ነፍሰ ገዳዮቹ አሁንም አማራውን ለማጥቃት ዝግጅት እያደረጉ መሆኑን ከአቢ ደንጎሮ የሚወጡ መረጃዎች ያመለክታሉ። በአቢ ደንጎሮ ወረዳ በተለይም በእንዶዴና በሚረጋ መስመር ተፈናቃዮችን ያስጠጉ ሰዎች መኖሪያ ቤት ሳይቀር በድንጋይ እንደሚደበደብ ተነግሯል። ራሳቸውን ብሎም ቤተሰባቸውን ከአሰቃቂ ግድያ ለመታደግ ወንጭፍ ይዘው ዙሪያቸውን የሚጠብቁና የሚቃኙ የአቢ ደንጎሮ አማራዎች እየታሰሩ መሆኑ ተገልጧል። 42 የሚሆኑ ተሰሚነት ያላቸው አማራዎች በማንነታቸው ብቻ ስም ዝርዝራቸው ተይዞ እየተፈለገ መሆኑን መረጃው አለን የሚሉት ነዋሪዎች እቃ ጭነው ሊወጡ ሲሉ የሚዘረፉበት ሁኔታ እንዳለ፣ ከፊሎቹ ደግሞ አትሄዱም ተብለው ክልከላ እየተደረገባቸው መሆኑን ገልጸዋል። በሆሮ ጉዱሩ ዞን አቢ ደንጎሮ ወረዳ ወንጭፍ ይዛችሁ ተገኝታችኋል በሚል ከሰሞኑ ከታሰሩት መካከል አቡበከር ኑሩ፣ አብደላ፣ ሚፍታህ፣ ኢብራሂም ዩኑስ፣ መሐመድ፣ ይማም ደርብ፣ ጀብሪል መሐመድ ይገኙበታል ብለዋል ነዋሪዎቹ። ተስፋዬ ጥላሁን፣ ሞገስ ጌታቸው ከነ ልጃቸው፣ ተስፋዬ ጥላሁን፣ ሙሐመድ ዳምጤ፣ ዮሐንስ እንድሪስ፣ አህመድ አሰፋና አቶ ሁሴን ለተፈናቃዮች አቀባበል በማድረጋቸውና በስብሰባ ላይ ችግራቸውን በመናገራቸው ለእስር ተዳርገዋል። በተመሳሳይ በአቢ ደንጎሮ ወረዳ ጎርቴ ቀበሌ ውባንች በተባለ ጎጥ አንድ የኦሮሞ ተወላጅ ተገድሏል በሚል ምክንያት መጋቢት 21 ቀን 2013 ዓ.ም አንዳች ግንኙነት የሌላቸውን 4 አማራዎች አስረዋል ተብሏል። ኑርዬ ዳውድ፣ የኑስ አባቡ፣ ሰይድ ጥላሁንና ሰይድ መሐመድን ማለት ነው። በጎርቴ ቀበሌ ያለ ጥፋታቸው በማናቆ ነገር አንታሰርም በሚል ከአካባቢው የሸሹና ሁላ አድራሻቸው የጠፋ ወጣቶች ጀዋር የሱፍ፣ ሰይድ ሐሰን፣ ሰይድ አብደላ፣ መሐመድ ሁሴን፣ አብዱ መንግስቱ፣ ጅብሪል ያሲን፣
ሱሌማን አሊ አህመድ አሰፋና ጌጥዬ ሞላ ይገኙበታል። በቱሉጋና ከታሰሩት መካከል አቶ መሐመድ አወል ይገኙበታል። በነቀምት የካቲት 11 ቀን 2013 ዓ.ም በአማራዊ ማንነታቸው ብቻ የታሰሩ 31 የጊዳ አያና ወረዳ አማራዎችም እስካሁን አልተፈቱም። በጎርቴ ቀበሌ ሞጣ መንደር ልዩ ስሙ ቄስ ቀላዱ አካባቢ መጋቢት 19 ቀን 2013 ዓ.ም ሁለት የተገደሉ አንድ የጠፋ እንዲሁም ሌላ አንድ አማራም መቁሰሉ ይታወቃል። በጎርቴ ቀበሌ የመኖሪያ ቤታቸው ከተቃጠለባቸው 16 አማራዎች መካከል የአምስቱን የተቃጠለ ንብረት ስንመለከት ኢብራሂም ሰጤ፣ ሙሉ ካሴ፣ ኢሳ ሙሳ፣ መሐመድ አሊ እና ሙስጠፋ ኢሳ ይገኙበታል። አምስቱ ሰዎች የወደመባቸው ሀብት 25 ኩንታል ቡና፣ 25 ኩንታል በርበሬ፣ ጤፍ፣ በቆሎ፣ ስንዴ፣ ገብስ፣ ባቄላ እና የመሳሰሉ 180 ኩንታል በእሳት ጋይቷል። 40 የቀንድ ከብቶች እና 30 ፍየሎች ተዘርፈዋል። በተያያዘ በምዕራብ ሸዋ ዞን ዳኑ ወረዳ አማራዎች ቃይላ ዳሌ፣ ወልዩ መድኃኔዓለም እንዲሁም ቀርሳ ዱረሚ ለቀዋል። በሁለቱ ቀበሌዎች ውስጥ ካሉ ደብሮች መካከልም እንደ አብነትም በወልዩ መድኃኔዓለም፣ ገብርኤል፣ ቀርሳ ጊዮርጊስ እና ዳሌ ማርያም ዋስትና ያጡ አማራዎች ከለቀቁ ቆይተዋል። በጊዮርጊስ አካባቢ ደግሞ ከ60 በላይ አማራዎች ዕቃ እንዳይጭኑ ብቻ ሳይሆን ሰዎቹ ራሳቸው እንዳይወጡ በዳኑ ወረዳ የጸጥታ አካላት ክልከላ ተደርጎባቸዋል። እንጠቃለን የሚል ከፍተኛ ስጋት እንዳላቸውም ለማወቅ ተችሏል። የአማራ ክልል ከፍተኛ ባለስልጣናትን የእጅ ስልክ ይዘን በተደጋጋሚ ብንሞክርም የሚጠራ ስልካቸውን ባለመነሳቱ አንዳችን መፍትሄ ማግኘት አልቻልንም። በመሆኑም እባካችሁ እርዱን ሲሉ ነው ተፈናቃዮቹ የተማጸኑት። አሸባሪው ኦነግ ሸኔና የጉምዝ ታጣቂዎች በመኪና ወደ ቻግኒ ሲጓዙ በነበሩ ተሳፋሪዎች ላይ በፈጸሙት አውሬያዊ ጥቃት የተገደሉ አማራዎችን ቁጥር አሳንሶ መናገር ኃላፊነት የጎደለውና በሞቱት ወገኖቻችን እንደመነገር ነው ሲሉ ነዋሪዎች ቅሬታ አቀረቡ። ቅሬታ ያቀረቡት የግልገል በለስ ከተማ ነዋሪዎች እንዳሉት መጋቢት 22 ቀን 2013 ዓ.ም ከቀኑ 8 ሰዓት ላይ ከግልገል በለስ ወደ ቻግኒ በሁለት ሚኒባሶች ሲጓዙ በነበሩ ተሳፋሪዎች ላይ ተደጋጋሚ የጅምላ ፍጅት እየፈጸሙ ባሉ በኦነግ ሸኔና በጉምዝ ታጣቂዎች ተገድለዋል። ነዋሪዎች ሲቀጥሉ በጥይትና በስለት የተገደሉት 16 ሆነው ያለ 7 ሰዎች ተገደሉ ብሎ ለሚዲያ መናገር አግባብ አይደለም ሲሉ የመከላከያ ሰራዊት አዛዥ የሆኑትን የጄኔራል አስራት ዴኔሮን ስም በመጥቀስ ወቅሰዋል። በግልገል በለስ ከተማ እርቅ ፈጽመናል በሚል በሬ እያረዱ የሚያበሏቸው የጉምዝ ታጣቂዎችም ከነጋዴዎች ለተጠቀሙት አገልግሎት ሂሳብ ባለመክፈል፣ ለሚገዙት ዕቃ ቀንሶ ዋጋ በመክፈል ባለባጃጅና ባለሞተሮችን አስገድደው ጫኑን በማለት እያሳቀቁ መሆናቸውን አክለው ገልጸዋል። ኮማንድ ፖስቱ ጠንከር ያለና የማያዳግም አሰሳ ብሎም እርምጃ በመውሰድ ንጹሐንን ከመታደግ ይልቅ አስክሬን በማንሳትና ቀብር በማስፈጸም ላይ ያተኩሯል የሚሉት የግልገል በለስ ከተማ ነዋሪዎች አሁንም በየቀኑ እያለቀ ላለው ወገናቸው ከልብ በመቆርቆር እንዲደርሱለት ጠይቀዋል። አሚማ ቅሬታ የተነሳባቸውን ጄኔራል አስራት ለማግኘት ያደረገው ጥረት አልተሳካም። በአንጻሩ የኮማንድ ፖስቱ ምክትል አዛዥ የሆኑት ኮሎኔል አሸናፊን በእጅ ስልካቸው አግኝተን ለማናገር ጥረት ያደረግን ቢሆንም ለጊዜው በቦታው ስለሌለው የተጣራ መረጃና አስተያየት ለመስጠት ይቸግረኛል፣ ምክንያቱም ጥቃት መፈጸሙን እኔም እንደ ማንኛውም ሰው ነው በሚዲያ የተከታተልኩት የሚል ምላሽ ሰጠዋል። በሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ተጠርጥረው በእስር ላይ የሚገኙት የጦር መኮንኖች ለመጋቢት 28 እንዲቀርቡ ተለዋጭ ቀጠሮ ተሰጣቸው። አቃቢ የሰው ምስክሮችን ለማቅረብ የተሰጠውን ጊዜ በአግባቡ አልተጠቀመም በሚል የምስክር ሂደቱ ተጠናቋል። ከአማራ ክልል ከፍተኛ ባለስልጣን ግድያ ጋር በተያያዘ ተጠርጥረው በእስር ላይ የሚገኙ የአማራ ልዩ ኃይል አመራሮችና አባላት እንዲሁም የአዲሃን የውጭ ግንኙነት ኃላፊ አቶ ስለሺ ከበደ መጋቢት 23 ቀን 2013 ዓ.ም በባህር ዳር ጠቅላይ ፍርድ ቤት ቀርበዋል። በዕለቱም በቀጠሮ መሰረት አቃቢ ሕጉ ከአሁን ቀደም ላቀረበው የሰነድ ማስረጃ በግራ ቀኙ በኩል የጽሑፍ አስተያየት የተሰጠበት መሆኑ ተገልጧል። አቃቢ ሕግ በቀጣይ ምስክሮች ለማቅረብ የጠየቀ ቢሆንም በጠቅላይ ፍርድ ቤቱ ተቀባይነት ሳያገኝ ቀርቷል። በዚህም የሰው ምስክር የማሰማት ሂደቱ ፍጻሜውን አግኝቷል። አቃቢ ሕግ ምስክሮቹን ለማቅረብ ስላልቻልኩ ምስክሮቼ ከአሁን በፊት ለፖሊስ የሰጡት ቃል ይያዝልኝ ሲልም ፍርድ ቤቱን ጠይቋል። በጠበቆቹ በኩል የአቃቢ ሕግ ምስክሮች በፍርድ ቤት ሳይቀርቡ እንዲሁም በግራ ቀኝ ተከራካሪዎችና በዳኞች ሳይጠየቁ ለፖሊስ የሰጡት ቃል መያዝ የለበትም ሲሉ ተከራክሯል። የግራ ቀኙን ክርክር ያዳመጠው ጠቅላይ ፍርድ ቤትም ጉዳዩን መርምሮ ብይን ለመስጠት በሚል ለፊታችን ማክሰኞ መጋቢት 28 ቀን 2013 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል።
ባለፉት 3 አመታት በኦሮሚያ ክልል በተለይም በምዕራብ ኦሮሚያ ዞኖች የተፈጸመው አማራ ተኮር የዘር ማጽዳት ባለም አቀፍ ወንጀል የሚያስጠይቅ ነው ሲል የአማራ ምሁራን መማክርት ገለጸ። የኦሮሚያ ክልላዊ መንግስትና የፌዴራል መንግስት በአማራ ህዝብ ላይ በአማጺ ኃይሎችና በመንግስት መዋቅር ውስጥ በመሸገ የሽብር ተኮር ተግባር ተባባሪ አካላት የጋራ ቅንጅት እየተፈጸመ ያለውን አማራን የማጥፋት ዘመቻ በቁርጠኝነት አልተከላከሉም ሲል በመግለጫ ወቀሰ። በተጨማሪም የዘር ማጽራት ወንጀሉን በአደጋው ልክ ባለማውገዛቸው በኦሮሚያ የተለያዩ ቦታዎች በአማራ ተወላጆች ላይ የዘር ማጥፋት ዘመቻዎች ተጠናክረው ስለመቀጠላቸው ነው የአማራ ምሁራን መማክርት የገለጸው። የኦሮሚያ ክልላዊ መንግስት በክልሉ የሚኖሩ ዜጎችን መሰረታዊ ደህንነት የማስጠበቅ ህገ መንግስታዊ ግዴታ ቢኖርበትም ኃላፊነቱን በአግባቡ መወጣት ካለመቻሉን በላይ ድክመቱን በኢ መደበኛ አደረጃጀቶች ውስጥ ለመሸፋፈን መሞከሩ እንዳሳዘነው የምሁራን መማክርቱ ገልጿል። እየተፈጸመ ያለው አማራ ተኮር እልቂት የኢትዮጵያን ህዝብና ዓለም አቀፉ ማህበረሰብ እንዲያውቀው የክልሉ መንግስትና ሚዲያው መሸፋፈንን እንደ ስልት መከተል መምረጣቸው ኃላፊነት የጎደለው ተግባር ነው ሲሉ ድርጊቱን ኮንኗል። ፍላጎታቸውን በአመጽና በኃይል ለመጫን የትጥቅ ትግል ምርጫቸው አድርገው የነበሩ ኃይሎች ወደ ሰላማዊ የፖለቲካ መድረክ ገብተው እንዲሳተፉ የቀረበውን ጥሪ ተከትለው ቢመጡም የተጠናወታቸው ክፉ የጥፋት አመል አለቀቃቸውም ያለው ምሁራን መማክርቱ ባለፉት 3 ዓመታት በኦሮሚያ ክልል በተለይም በምዕራብ ኦሮሚያ ዞኖች የቀጠለው አማራ ተኮር የዘር ማጽዳት ባለም አቀፍ ወንጀል የሚያስጠይቅ መሆኑን ጠቅሷል። መማክርቱ መንግስትን በክልሉ የሚንቀሳቀሱ አማጺ ኃይሎች ላይ ህጋዊ እርምጃ እንዲወስድ ጠይቋል። የኦሮሞ ህዝብ ከወንድሙ ከአማራ ህዝብ ጋር የመኖር እሴቱን በመጠበቅ በአማራ ህዝብ ላይ እየደረሰ ያለውን የዘር ማጥፋት ወንጀል እንዲያወግዝ እንዲከላከል ጥሪውን አቅርቧል። በመጨረሻም በምዕራብ ወለጋ ዞን በባቦ ጋምቤል ወረዳ ቦኔ ቀበሌ በግፍ ለተጨፈጨፉ ወገኖቻችን ቤተሰቦች እንዲሁም መላው ህዝባችን መጽናናትን እንመኛለን ሲል የአማራ ምሁራን መማክርት መልእክቱን አስተላልፏል። መንግስታዊ ሽፋን የተሰጠውን የዘር ማጥፋት ወንጀልን በጽኑ እናወግዛለን ሲል ባልደራስ ገለጸ። በትላንትናውና በዛሬው ዕለት ሊያደርገው የነበረውን የምርጫ ቅስቀሳም ሰርዟል። ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ባለፉት ዓመታት በተለይ ለውጥ ከመጣ ከተባለበት ጊዜ አንስቶ በዜጎች ላይ የሚፈጸመውን የዘር ፍጅት ወንጀል በአይነቱና በመጠኑ እየጨመረ ስለመምጣቱ ገልጿል። ለዚህም ዋነኛ ምክንያት አሁን በስልጣን ላይ የሚገኘው መንግስት እንደሆነ ብዙ አስረጅ የሚሻ አይደለም ያለው ባልደራስ በኦሮሚያ ክልላዊ መንግስት በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ ቦኔ ቀበሌ በተፈጸመው የዘር ፍጅት ወንጀል ከዚህ ቀደም በክልሉ ሲፈጸም ከነበረው አረመኔያዊ ተግባር የተለያየ አይደለም ሲል አስታውቋል። ባልደራስ በመግለጫው በዚህ ሰይጣናዊ ተግባር ህይወታቸውን ላጡ ቤተሰቦች፣ ወዳጅና ዘመዶች ጥልቅ ሀዘን እንደተሰማው ገልጿል። ባለፉት ዓመታት በዜጎች ላይ የሚፈጸመውን የዘር ፍጅት ወንጀል ለማስቆም መንግስት ነኝ የሚለው አካል አንዳች ተጨባጭ ነገር ሲያደርግ አለመስተዋሉም ባልደራስ ጠቅሷል። ለዚህ እኩይ ተግባር መንግስት ተጠያቂ እያደረገ ያለው ኦነግ ሸኔ የተባለውን ገዳይ ቡድን ነው። ሆኖም ግን ይህ የዳቦ ስም የተሰጠው ገዳይ ቡድን መንግስት ነኝ ከሚለው ኃይል በትጥቅም ሆነ በስንቅ በልጦ አይደለም ሲል አክሏል። ይህም በመሆኑ ዜጎች በማንነታቸው ተለይተው ለደረሰባቸውና ለሚደርስባቸው የዘር ፍጅት ወንጀል እንዲሁም ዜጎችን ከጥቃት ለመከላከል ዳተኝነት በማሳየት ብቻ ሳይሆን ለዚህ የዘር ማጥፋት ወንጀል ፈጻሚ ቡድን ሽፋን በመስጠትም ጭምር አሁን በስልጣን ላይ የሚገኘው መንግስት ዋነኛ ተጠያቂ ነው ብሎ እንደሚያምን ፓርቲው ገልጧል። ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ መንግስት ሽፋን የሰጠውን የዘር ማጥፋት ወንጀል በተመለከተ ስር ነቀል ለውጥ ለማምጣት ከሚያከናውናቸው የፖለቲካ ትግል ባሻገር ከሰብአዊ መብት ተቆርቋሪ ተሟጋች ድርጅቶችና ግለሰቦች ጋር በመሆን ይህንን ጉዳይ ከሀገር ውስጥ ጀምሮ እስከ ዓለም አቀፍ የህግ ተቋማት በመውሰድ ወንጀለኞች በፍትህ አደባባይ እንዲዳኙ በማድረግ ንጹሐን እንደ መከልብ ሆነው እንዳይቀርቡ አጥብቆ እንደሚሰራ ገልጿል። ይህ በእንዲህ እንዳለ በትናንትናና በዛሬው ዕለት እጅግ ደማቅና በአይነቱ ለየት ባለ መልኩ በአዲስ አበባ በተለያዩ አካባቢዎች እጩ ተወዳዳሪዎች የባልደራስ አባላትና ደጋፊዎችን በማስተባበር የምርጫ ቅስቀሳ ለማድረግ ዝግጅቱ የተጠናቀቀ ቢሆንም እንደ ሀገር በገጠመን ጥልቅ ሀዘን ምክንያት ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ሊያካሂደው የነበረውን የምርጫ ቅስቀሳ ወደ ሌላ ቀን አሸጋግሮታል ሲል ፓርቲው በመግለጫው አስታውቋል። በምዕራብ ወለጋ ባቦ ገንቤል ወረዳ በቂ የሆነ የጸጥታ ኃይል ባለመሰማራቱ በአካባቢው ውጥረት መኖሩን ከጥቃቱ የተረፉ አማራዎች ገለጹ። በኦሮሚያ ክልል በምዕራብ ወለጋ ዞን ባቦ ገንቤል ወረዳ በኦነግ ቀበሌ አካባቢ በተፈጸመው ዘር ተኮር ጭፍጨፋ በርካታ አማራዎች ሕይወታቸው አልፏል። ይህ ዘገባ እስከሚጠናቀርበት ጊዜ ድረስም የቀብር ስነስርዓት እየተፈጸመ እንደነበር ከጥቃቱ የተረፉ የአይን እማኞች ገልጸዋል።
ከተፈጸመው ጭፍጨፋ በኋላ በአካባቢው ውጥረት ነክሶ እንዳደረ የነገሩን አስተያየት ሰጪዎቹ የአካባቢው ማህበረሰብ በአንድ አካባቢ ተሰብስቦ በስጋት ሌሊቱን አሳልፏል ነው ያሉት። የኦሮሚያ ክልል ልዩ ኃይል በአካባቢው ቢኖርም ቁጥራቸው ውስን በመሆኑ የህዝቡን ስጋት የሚቀርፉ አይደለም ያሉት አስተያየት ሰጪዎቹ በአካባቢው የሽብርተኛ ቡድን ሙሉ በሙሉ እስካልጸዳ ድረስ ስጋቱ በዘላቂነት ሊቀረፍ እንደማይችልም ገልጸዋል። የኦሮሚያ ክልል ፖሊስ ኮሚሽን ትናንት የሰጠው መግለጫም አሳዘኑናል ያሉት አስተያየት ሰጪዎች የሟቾች ቁጥር በተዛባ መልኩ ከመቅረቡ ባለፈ ሙሉ በሙሉ የጥቃት ሰለባዎች አማራዎች ሆኖ ሳለ ነገሩን ለማድበስበስ የተካሄደበት መንገድ ከዚህ በኋላም መፍትሄ እንደማይኖረው አመላካች ነው ብለዋል። በኦነግ ሸኔ ላይ የተወሰደ የተባለው እርምጃን በአካባቢው ማህበረሰብ አይን ያልታየና ማስተባበያ ነው ብለዋል። ከዚህ ቀደም ግድያ በተፈጸመባቸው አካባቢዎች የተረፉ ዜጎች አካባቢውን ለቀው ወጥተዋል ያሉት አስተያየት ሰጪዎቹ ከደረሰባቸው ስብራት አገግመው በቀጣይ ህይወታቸው ዙሪያ መወሰን እስኪችሉ ድረስ በቂ የጸጥታ ኃይል ወደ አካባቢው እንዲገባ ጥሪ አቅርበዋል። ዘገባው የአሚኮ ነው። የድምጻዊ ሀጫሉ ሁንዴሳ ግድያን ተከትሎ ንጹሃንን የገደሉና ያስገደሉ የተመሰከረባቸው ወንጀለኞች መፈታታቸውን ተከትሎ በምስራቅ ሸዋ ዞን የዘዋይና የአዳሚ ጥሉ ነዋሪዎች ከፍተኛ ስጋት ውስጥ መውደቃቸውን ገለጹ። በምስራቅ ሸዋ ዞን የዘዋይና የአዳሚ ጥሉ ነዋሪዎች የኦሮሚያ ክልላዊ መንግስት በጽንፈኞች የተሞላና የበላይነትን በማስከበር ረገድ የወደቀ አሰራርን እየተከተለ ነው ሲሉ አማረዋል። ከአማራ ሚዲያ ማዕከል ጋር ስለ አካባቢው ወቅታዊ ሁኔታ ቆይታ ያደረጉ በምስራቅ ሸዋ ዞን የዘዋይና የአዳሚ ጥሉ ነዋሪዎች እንደገለጹት የኦሮሚያ ክልላዊ መንግስት በጽንፈኞች የተሞላና የህግ የበላይነትን በማስከበር ረገድ የወደቀ አሰራርን እየተከተለ ይገኛል ብለዋል። ሰኔ 23 ቀን 2012 ዓ.ም በአርቲስት አጫሉ ሁንዴሳ ባልታወቀ አካል የተፈጸመበትን ግድያ እንደ ሽፋን በመጠቀም በታቀደ መልኩ የተደራጁ በመንግስት የሚደገፉ ጽንፈኞች በተለያዩ የኦሮሚያ አካባቢዎች በሚኖሩ አማራዎች፣ ጉራጌዎችና ሌሎች ወገኖች ላይ ጅምላ ፍጅት መፈጸማቸው፣ ከፍተኛ ሀብት ንብረት ማውደማቸውና መዝረፋቸው ይታወሳል። ይህን ተከትሎም የክልሉ መንግስት በርካታ የወንጀል ድርጊት ተሳታፊዎች ላይ ህጋዊ እርምጃ እየወሰድኩ ነው በሚል ለሚዲያዎች መረጃውን ሲሰጥ እንደነበር አይዘነጋም። ከዚህ ጋር በተያያዘ በምስራቅ ሸዋ ዞን ዘዋይ አዳሚ ጥሉና በአካባቢው የተፈጸመውን ዘር ተኮር ጭፍጨፋ በመምራትና በማስተባበር ብሎም በዋና ወንጀል አድራጊነት ተይዘው ከተመሰከረባቸው መካከል እነ ጫላ ሳፋውና ሀጂ ጉድሳ ከሌሎች አባሪዎቻቸው ጋር ተለቀዋል። የኦነግ ባንዲራን በተሸከሙ አካላትም ደማቅ አቀባበል ተደርጎላቸዋል። በቅርቡ ከተፈቱ በኋላም እውነተኛ የምስክርነት ቃል የሰጡ አማራዎችና በአንዳንድ ኦሮሞዎች ላይ ጭምር ማስፈራራት መጀመራቸው ተገልጿል። ይህም የኦሮሚያ ክልል መንግስት ለፍትህ ያልቆመ መሆኑን በግልጽ ያመላከተ ነው ብለውታል። በርካታ ንጹሃን ደም መፍሰስ በስተጀርባም የመንግስት እጅ እንዳለበት አመላካች ነው ሲሉም እንደ አንድ ማሳያ አድርገው ጠቅሰዋል። በተጨማሪም አዲስ ሰልጣኝ ሚሊሻዎች ከምርጫው ጋር በተያያዘ በአዳሚ ጥሉ እየዞሩ ማን ነው የምትመርጡ እነማን ናችሁ በማለት አማራዎችን በመመዝገብ ፍርሃት እንዲነግስ እያደረጉ የመለየት ስራ እየሰሩ ስለመሆኑ ቀድሞ ጥንቃቄ እንዲደረግ ተጠቁሟል። የኦነግ ሸኔ ሽብር ቡድንም በወሊሶ አንዶላ በሚባለው አካባቢ ስሮ ቀንጨራ በተባለ ሰንሰለታማ ተራራና በጨፌ ጅላ በተራራ አካባቢ ሲንቀሳቀስ ታይቷል የሚሉት ነዋሪዎቹ አስፈላጊውን ቅድመ ጥንቃቄ እንዲደረግ ነው ጥሪ ያቀረቡት። በዘዋይና አዳሚ ጥሉ ዙሪያ ስላለው ወቅታዊ ሁኔታ ከነዋሪዎች ጋር ያደረግነው ቆይታ በአማራ ሚዲያ ማዕከል የዩቲዩብ አድራሻ ያገኙታል። መጋቢት 22 ለመጋቢት 23 አጥቢያ በአቢ ደንጎሮ ወረዳ ጎርቴ ቀበሌ ውባንች በተባለ ጎጥ ከምሽት ጀምሮ ለሰዓታት የቆየ ተኩስ ልውውጥ ሲደረግ ማደሩን ነዋሪዎች ገለጹ። በኦሮሚያ ክልል ሆሮ ጎሮ ዞን አቢ ደንጎሮ ወረዳ ጎርቴ ቀበሌ ልዩ ስሙ ውባንች በተባለ ጎጥ የኦነግ ሸኔ የገዳይ ቡድን በአካባቢው ነዋሪዎች ላይ ተኩስ ተከፍቶ አድሯል። ምንም እንኳን በዕለቱ የተጎዳ ሰው ባይኖርም በዙሪያው ባሉ ጫካዎችና ተራራዎች ሲንቀሳቀስ ይስተዋላል የተባለውና በበርካታ ጸረ አማራና ጸረ ኢትዮጵያ በሆኑ እንዲሁም በሐሰት ትርክትና በጥላቻ በሰከሩ የመንግስት አካላት እንደሚደገፍ የሚነገርለት የሽብር ቡድኑ መጋቢት 22 ቀን 2013 ዓ.ም በጎርቲ ውባንች ነዋሪዎች ላይ ተኩስ ከፍቶ አድሯል። ከምሽቱ 4 ሰዓት እስከ 8 ሰዓት በተደረገው የተኩስ ልውውጥ የአካባቢው ሚሊሻዎች ራሳቸውን ብሎም በማንነታቸው እየተጨፈጨፉ ያሉት ንጹሃን አማራዎችን ለመታደግ ያጸፋ ምላሽ ሲሰጡ አድረዋል። ከምሽቱ 4 ሰዓት እስከ 8 ሰዓት በተደረገው የተኩስ ልውውጥ የአካባቢው ሚሊሻዎች ራሳቸውን ብሎም
በማንነታቸው የተጨፈጨፉ ያሉ ንጹሃን አማራዎች ለመታደግ ያጻፋ ምላሽ ሲሰጡ አድረዋል። ኗሪዎችን በከፍተኛ ሁኔታ ተረብሽው ሰላማዳራቸው ከስፍራው ላሚማ ይደረሰው መረጃ መልክቷል። ኗሪዎች መንግስት ካለ ይድረስልን የሚል ጥሪ አቅርበዋል። አፒዶንጎሮ ወረዳ ስር የምትገኘው ጎርቴ ቀበሌ ከቀናት በፊት አንድ የኦሮሞ ተወላጅ ባልታወቀ አካል ተገድሎ ተገኝቷል በሚል መከላከያ ሰራዊት መጋቢት 20 ቀን 2013 ዓ.ም ከቀኑ 11 ሰዓት እስከ ምሽቱ 3 ሰዓት ድረስ ከ200 በላይ አማራዎችን ጾታና እድሜ ሳይለይ ሰብስቦ አጋልጦ በማለት ከፍተኛ ምርመራ ያደረገባትና 3 ወጣቶቿም ታስረው የተወሰዱባት ቀበሌ ናት። ከአማራ ሚዲያ ማዕከል የመጋቢት 24 2013 ዓ.ም ዕለታዊ ዜናዎች ጋር አብሬያችሁ የነበርኩት መልካም ሞላ ከአዘጋጁ ከአባይ ዘውዱ ጋር በጋራ በመሆን ነበር። መልካም ቀን።